ጤና ይስጥልን ክቡር ሚኒስትር፣ እንደምን አሉ? ሰላም ነኝ፣ ሰላም ነኝ። ከአሁኑ ክቡር ክቡር ሚኒስቴር ተባልኩ። ያው ያስገድዳል ኃላፊነቱም እና ደግሞ ቦታውም እና እንኳን ደስ አለው፣ መልካም የስራ ዘመን እመኛለሁኝ። በቅድሚያ አመሰግናለሁ። ፕሮፌሰር የትምህርት ሚኒስትር ነው የሆኑትና ሹመቱ እንዴት አገኙት? እንዴት ነው ስሜቶ? እውነት ለመናገር ስሜቴ በተለይ ሀገራችን ትምህርት አሁን ባለበት ሁኔታ ላይ አይ ቲንክ በአብዛኛው ተመልካች የሚስማማበት የትምህርት በተለይ ጥራቱ በጣም ከፍተኛ ችግር ውስጥ ባለበት ሁኔታ ይሄንን ካለበት ቦታ አንስቶ ለሀገሪቱና በተለይ ለሚመጣው ዘመን የሚሆን የተማረ የሰው ኃይል ማፍራት በጥራት ማፍራት በጣም በጣም ከባድ ስራ፣ በጣም ብዙ ስራ የሚጠይቅ ብዙ ትብብር የሚጠይቅ ስራ ነው። ከዛ አንጻር እና ደግሞ ሪሊ የሀገራችን የወደፊት ሁኔታ ዓለም የኢኮኖሚ ሁኔታ በአብዛኛው ትምህርት መር እየሆነ በሄደበት ሁኔታ አሁን ባለን አሁን በምናመርታቸው ተማሪዎች ጥራት ያንን ችግር ለማለፍ በጣም ከባድ እንደሚሆንብን ለሁሉም ግልጽ ነው። በትምህርት ዘርፍ የሚሰራው ስራ በጣም ሰፊ ነው። ከዛ አንጻር በጣም ከባድ ስራ፣ ከባድ ኃላፊነት እንደሆነ ይሰማኛል። በሌላ በኩል በጣም ብዙ እድሜን ያጠፋሁት ከትምህርት ጋር በተያያዙ ጉዳዮች ስለሆነ ካሉት ስራዎች ሁሉ እዛ ቦታ ላይ መሆኔ ምናልባት ለውጥ ለማምጣት እድልም ነው ብዬ አምናለሁ። ፕሮፌሰር እርስዎ ይህንን ቦታ ጠብቀውት ነበረ? ወል በጋራ አብሮ መስራቱን እንደነገርኩ እኮ ነው። እኛም በድርጅት ደረጃ ውስጥ ነናል፣ ውይይቶች አድርገናል ከብልጽግና ፓርቲ ጋር፣ ሌሎችም ፓርቲዎች ጋር አብረን ሆነን ሶ ይሄን ነገር እንጠብቀው ነበረ። ይህ ነው ኤግዛክትሊ ግን ምን አይነት ቦታ ላይ ይሆናል የሚለውን ያው ብዙ ያሉት ቦታዎች በጣም የተወሰኑ ናቸው። ብዙ ፍላጎቶች ሊኖሩ ይችላሉ። እነሱን እንግዲህ የማቻቻል ስራ የመንግስት ስራ ነው። መልካም ፕሮፌሰር፣ እርስዎ በትምህርት ዘርፍ ላይ ለረጅም ዓመታት በተለያየ መንገድ አልፈዋል። አሁን ደግሞ የትምህርት ሚኒስትር ሆነዋል እና ባለፉት ዓመታት የትምህርት ዘርፍ ላይ የሚነሱ በጣም በርካታ ክፍተቶች፣ ቁጭቶች ከተለያዩ ዜጎች ከምሁራን ጭምር ይሰማል። እንደ እርስዎ ትምህርት ዘርፍ ላይ በጣም የሚቆጨዎት ነገር ምን ነበረ? በወሳኝነት እኛ ፖለቲካ ፓርቲም ውስጥ ሆነን በትምህርት ፖሊሲ ዙሪያ የሰራናቸው ስራዎች ነበሩ። በዛ ዙሪያ ብዙ ውይይቶች አድርገናል። ዋናውና በጣም ትልቁ ላለፈው 30 ዓመት ኢትዮጵያ ውስጥ የሆነው የትምህርት ጥራት በጣም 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 ክፉኛ ማሽቆልቆሉ እና ይሄ ያሽቆለቆለው ደግሞ በተለይ በመንግስት ትምህርት ቤቶች በኩል መሆኑ በትምህርት ውስጥ የሚያልፉት ልጆቻችን በቂ እውቀት አለማግኘታቸው ብቻ ሳይሆን ብዙ ጊዜ ከድህነት መውጫው አንድ መንገድ እንደ ኢትዮጵያ ባሉ ደሀ ሀገሮች ትምህርት ነው። ስለሆነ የመንግስት ትምህርት ቤት ነው የተማርኩት። በዛን ጊዜ በነበረው የመንግስት ትምህርት ቤት የመንግስት ትምህርት ቤቶች ከሌላው የግል ትምህርት ቤቶች ያነሳ አልነበረም። በትምህርት ጥራት ደረጃ ማትሪክ በማሳለፍ በምን ያ አሁን ተቀይሯል። በጣም ነው ቁጥሩ በጣም በዝቷል። እሱ መስፋቱ ጥሩ ነው፣ ግን ከጥራት ጋር አብሮ ካልሰፋ ቅድም እንዳልኩህ የወደፊቱ ትውልድ በምን ትምህርት መር በሆነ ኢኮኖሚ ላይ በዓለም ላይ ያለው የኢኮኖሚ እየተቀየረ በሚሄድበት ሁኔታ ላይ ሀገራችን እንደ ሀገር እንዴት ነው ተወዳዳሪ የምትሆነው የሚለውን ትልቅ ጥያቄ ይዞ ከመምጣቱን ባሻገር ግን በዚህ በገቢና በሀብት ልዩነት መካከል ያለውን ነገር ማጥበቢያ መንገዳችን ድሃው ከሌላው ያላነሰ ጥሩ ትምህርት የሚያገኝበትና በዛ ትምህርት ላይ ተንጠላጥሎ ህይወቱን የሚያሻሽሉበትንም እድል ነው በተወሰነ ደረጃ ያሳነሰው እና ይሄ ነበር በጣም ሲያሳስበኝ የነበረው። በዚህ ዙሪያ ላይ ትንሽ ነገር ለማድረግ የምችልበት ስላገኘው በጣም ደስተኛ ነኝ። እንዳልኩት ቀላል ነገር አይደለም፣ ከባድ ስራ ነው። ግን ያለ የሌለ አቅሜን ተጠቅሜ ይሄንን ነገር ለመለወጥ እሞክራለሁ። እንደው ፕሮፌሰር ቁጭቶውን ቀደም ሲል ነግረውኛል። የትምህርት ሚኒስትር ሆነው የሚያከናውኗቸው ስራዎች ከዚህ በኋላ ይጠበቃሉ። ከአመታት በኋላ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር በነበሩበት ጊዜ ይሄንን አበርክተውልን ነበር ብለን እንድናስታውስ የሚፈልጉት ወይም ደግሞ እንደው ቢነሳ ብለው የሚያስቡት ነገር እንዴት ያለ ይሆን? እንደው አድርገዋለሁ የሚሉት ነገር አንደኛው ቅድም ያልኩ ነው። የትምህርትን ጥራት ከወደቀበት ደረጃ አንስቶ የተሻሻለ እና እንደው ቢያንስ ቀድሞ በእኛ እድሜ የነበሩት ተማሪዎች ያገኙት የነበረውን አይነት እና ከዛም በተሻለ ዘመኑን የዋጀ የቴክኖሎጂ ዘመን ነው፣ የእውቀት መር ኢኮኖሚ ያለበት ዘመን ነው። ለዛ የሚበቃ ትውልድ ለመፍጠር አትሊስት እንቅስቃሴውን ጀምረዋል። ጥሩ እንቅስቃሴ ተጀምረዋል። በዛ ጊዜ ይሄ የረጅም ጊዜ ፕሮጀክት ስለሆነ ነው ተጀምረዋል። ምል በአንድ የሚያልቅ አይደለም። የተበላሸ የትውልድ ደረጃ የተበላሸን ነገር ለመቀየር ጊዜ ይወስዳል። ግን አትሊስት ያንን መስመር በዚህ ዘመን ማስጀመራችን እርግጥ ከሆነና በምድር ላይ የሚታይ አይነት ለውጥ ካመጣን ለእኔ በጣም ትልቅ አቺቭመንት ነው። በሌላ በኩል ትምህርት ቢሮክራሲው ጋር በአጠቃላይ ያለው የተወሳሰበና የተበላሸ አካሄድንም ማስተካከል ከተቻለ ሙሉ ለሙሉ ባናሳካው እንኳን በከፍተኛ ደረጃ ጀምረናል ብለን ልንኮራበት የምንችለውን ስራ መስራት የምንፈልገው የትምህርት ጥራትን በማሻሻል በኩል የምናደርገው ስራ ነው። ግን ቀላል ስራ አይደለም። ከባድ ስራ እንደሆነ ግን በደንብ ተገንዝቤ ነው። ቅድም እንዳልኩት ከፍተኛ ትብብርና እልህና ቁርጠኝነት በሁሉም በዚህ በትምህርት መስክ የተሰማሩ ኃይሎች በሙሉ
ይፈልጋል። ፕሮፌሰር፣ እንደሚያውቁት እርስዎ ፖለቲካ ውስጥ ረጅም ጊዜ እንደቆየ አንጋፋ ፖለቲከኛም በተለይ በካቢኔ ውስጥ የተፎካካሪ ፖለቲካ ፓርቲዎች ወደ ኃላፊነት ወደ አመራር ሲመጡ ይሄ መጀመሪያችን ነው እና ታማኝነትዎ ለማን ነው? ታማኝነት ለኢትዮጵያ ሕዝብ ነው። ከዛ ውጭ ምንም ሌላ የተለየ ታማኝነት የለኝም። ለማንም በምንም አይነት አድሎ ሳይኖር ሁሉም በችሎታው ተመዝኖ በብቃቱ ስራውን የሚሰራበት መስሪያ ቤት ማድረግ በምንም አይነት በተለይ ከሌብነት ጋር የተያያዘ ነገር በፍጹም ተቀባይነት የሌለው ይህንን ማጥራት ዋና ስራችን ነው። ፕሮፌሰር፣ በኢትዮጵያ ፖለቲካ ውስጥ እናውቀውታለን። አሁን ደግሞ በትምህርት ሚኒስትርነት ወደ ኃላፊነት መጥተዋል እና ሙዚቃ ይወዳሉ ልበል? በአንድ ወቅት በሙዚቃ ሲዝናኑ አይቻሉ አንድ አጠር ያለ ቪዲዮ እና ምንድን ነው የሚያዝናናቸው ፕሮፌሰርን? ሙዚቃ በጣም ወዳለሁ። ጥሩ ሙዚቃ ወዳለሁ። ኢትዮጵያ ሙዚቃዎችን ወዳለሁ። ጃዝ ወዳለሁ። ብሉስ ወዳለሁ። ክላሲካል ሙዚቃ እሰማለሁ። ሙዚቃ ላይ ወደኋላ ከመስማት በላይ እንኳን አቅም የለኝ። ይህንን ኃላፊነት ከተቀበሉ በኋላ መጀመሪያ እንኳን ደስ አለዎት ወይም መልካም የስራ ዘመን ያለዎት ሰው ማን ነው? አላስታውስም። ልክ ከፓርላማ ስወጣ ወደ 100 ምናምን የሚሆን ቴክስት ነው ያየሁትና ማን ቀድሞ ማን ሁለተኛ የሚለውን ነገር በፍጹም ላስታውስ አልችልም እውነት ለመናገር። መጨረሻ ከሰሙት ሙዚቃ ከወደዱት ሙዚቃ ወዳለሁ ብለው አይደል እና የሚያስታውሱን ካለ እሱን ጋብዘን እንሰናበታለን። መልካም የስራ ዘመን እንዲገጥሙን በመመኘት የቴዲ አፍሮን ዘፈኖች ብዙዎቹን ወዳቸዋለሁ። በቅርብ ግን እቺ ስለ ኢትዮጵያ የዘፈነችው ራይል ጌቶ የዘፈነችው ዘፈን ወድጀዋለሁ። አትሊስት የሚያነሳው በተለይ አንድ ውስጤ የገባው ካሉት ስንኞች ውስጥ ነው። ድሃው ገበሬው እየተቸገረ እየገፋ የሀገሩ ጉዳይ ሲመጣበት ቸገረኝ ሳይል ተበድያለሁ ሳይል ለሀገሩ ይቆማል የሚለው እና እንደው በሀገር ደረጃ እቺ ምን ሰርታለታለች ብትል ብቻ ሀገር ብዙ ያልጠቀመችው ለሀገሩ አንድነት ብሎ በየቦታው እየተሰዋ መከራ እየከፈለ ባለበት ጊዜ ይቺ ሀገር የተሻለ ህይወት የሰጠቻቸው በኢኮኖሚውም ሆነ በትምህርት ዝም ብለው ከዳር ቆመው ሊያዩ አይችሉም። በእውነት የሀገራችን አንድነት ብቻ ሳይሆን የወደፊትም የምትቆምበት መሰረት ጥያቄ ውስጥ በገባበት ጊዜ እንደዛ አይነት ይሄ ሪሊዝ ውስጥ የሚገባ ነው። የራሄልን ሙዚቃ ስሰማው በተለይ ያ ፓርት በጣም እንትን ብሎኛል እና እሱን እንጋብዛለን። በጣም ጥሩ። ፕሮፌሰር ብርሃኑ ነጋ የኢፌዴሪ ትምህርት ሚኒስትር፣ መልካም የስራ ዘመን እንዲሆንልዎ እንመኛለን። ያው የትምህርት ማህበረሰቡ ትምህርት የሚጀምርበት የትምህርት እንቅስቃሴው የሚበዛበት ጊዜ ላይ ዋዜማ ላይ ነው ምና የምንገኘው። መልእክቶትንም ስሜቶትንም ከኃላፊነትዎ ጋር በተገናኘ አክብረውን ስላካፈሉን በአድማጮች ስም በጣም አመሰግናለሁ። ክቡር ሚኒስትር በጣም አመሰግናለሁ። እሺ፣ ይኸው ሙዚቃ ክቡር የሚባለውን ነገር ግን አለመድኩትም አታስለምደኝ። ያው እኔ መጀመሪያ ሆኛለሁ። እሺ፣ ሰላም ሁኑ አድማጮቻችን። መሰንበቻ ይቀጥላል። አብራችሁ ነው